ሰላም ጤና ይስጥልን ተመልካቾቻችን። በየትኛውም ቦታ ከሳተላይት ኢንተርኔት የምትስብ አነስተኛ ቁስ ተሰራች። በስታርሊንክ ኩባንያ የተሰራችው ይህች አነስተኛ ቁስ የላፕቶፕ ኮምፒውተር ያክል ክብደት አላት ተብሏል። የሞባይል አክሰሰሪ ሻጭ የሆነችውን እንግዳችንን ዘርዘር ያለ ማብራሪያ ትሰጠናለች። እንኳን ደህና መጣሽ። እንኳን ደህና ቆያችሁኝ። ህይወትን ቀለል የሚያደርጉ ነገሮች በአሁኑ ዘመን እየተመረቱ ይገኛሉ። ይሄ ቀለልክ ነው? ህይወትን ማቅለላቸውን እርግጠኛ ነህ? ለምን እቀልዳለሁ? ይሄ እኮ የትም ቦታ ሆኖ እኮ ኢንተርኔት መጠቀም የሚያስችል ቴክኖሎጂ ነው። አንተ ኢንተርኔት ጥቅም ነው ወይስ ጉዳት አለው ብለህ ነው የምታስበው? ሁለቱንም ጥቅም አለው። በአግባቡ ካልያዝነው ደግሞ ጉዳት አለው። ሁለቱንም ማለት አንዱን አቋም ያዝልኝ። ምንድነው መሀል ላይ ሆነህ መውለዋል? አንድን ነገር በአግባቡ ካልተጠቀምነው እኮ ሳይድ ኢፌክት ይኖረዋል። ስለዚህ አንተ ኢንተርኔት ጉዳት ያመጣል ከሚሉት ወገና? ጉዳት ያመጣል ከሚሉት አይደለም። በፐርሰንት ባስቀምጠው የኔ ምርጫ ወደ ጥቅም ያደላል። ታድለ ውስግብግብ ያልክ ሰው ነህ። ለማንም የማይገባ ሐሳብ ነው የምትቀባጣጥረው። ባጭሩ ጥቅሙ ይበልጣል። ታዲያ እንደሱ በላ፣ አንዴ ጥቅሙ አንዴ ፐርሰንት እያልክ ተወዛግበ ሰው አታወዛግብ። ይሄው ነገርኩሽ፣ ኢንተርኔት እኮ ህይወታችንን እንዴት እንዳቀለለው መዘርዘር አይጠበቅብኝም። የጥቅሙ ደጋፊ ስለሆንክ ነው መጀመሪያ አዲሱን ፈጠራ ስትደግፍ የነበረው። አንቺ አትደግፊውም? አልደግፈውም። ለምን ብዬ ደግፈዋለሁ? የከተማው ሰው በአሉባልታ ጊዜውን ያስጨረሰው ኢንተርኔት አይደል? ይሄ በአጠቃቀም ጉድለት ይመስለኛል። እንደዚህ አይነት ነገር አይገባኝም። አሁን ደግሞ የገጠሩን እየዞሩት ነው። ለምን አልቦዘነም ነው? የገጠሩን ማህበረሰብ ተጠቃሚ ያደርጋል በሚል ታሳቢነት ወይ ጠቃሚ። የገጠሩ ነዋሪ ኢንተርኔት ላይ ተጥሎ እንዲውል ከዛ መሬት ጾሙን እንዲያድር ተፈልጎ ነው አይደል? ይህን እንኳን አስቡ አይመስለኝም። ነው እንጂ ሶሻል ሚዲያ ማኔጅመንታችን ጥሩ ስላልሆነ ታዳጊ ሀገራት ከተረጂነት እንዳንወጣ ታቅዶ የተሰራ ስራ ነው። ነገሩን አስፍተሽ መጥፎን እያሰብሽ ይመስለኛል። ዋነኛ ችግሩ አንተ ስለ ችግሩ አርቀህ አታስብም። ስድብ ነው? የምን ስድብ ነው? የሆንከውን ነው የነገርኩ። ለማንኛውም ፕሮግራማችንን ጨርሰናል፣ መውጣት ትችያለሽ። የዛሬውን ፕሮግራም ይህን ይመስል ነበረ። መልካም ቀን ይሁንላችሁ።